ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረቦች፣ እንግዲህ ቱቶሪያላችንን በመቀጠል ዛሬ ደግሞ እንዴት አድርገን ሬትሮፊትን እንደምንጠቀምና እንዴት አድርገን ዳታውን ከዌብሳይቱ ላይ እንደምንሰበስብ እናያለን። ይህ ማለት እነዚህን ዳታዎች ማለት ነው በአሬ መልክ ከአንድ በላይ ነው ያለን። እንደምታዩት ወደ 200 ኒውስ ነው ያለን። እነዚህን 200 ዜናዎች አንድ ሊስት አሬ ውስጥ ነው የምንጨምራቸው። እያንዳንዳቸው የጃቫ ክላስ ናቸው። ይህ የምታዩት እንግዲህ አንዱ ባይት ሰልፍ የጃቫ ኦብጀክት ነው ወይም ክላስ ነው። የክላሱም ስም ኒውስ ዴታ ይባላል። እና ያንን እንዴት በሬትሮፊትን ተጠቅመን እንደምንሰበስብ እናያለን። መጀመሪያ እዚህ ፓኬጅ ላይ እንመጣለን። ሬትሮፊት የሚለው ፓኬጅ ላይ አዲስ ጃቫ ክላስ ክሬት እናርግ። ያንንም ክላስ ስሙን ኒውስ አሬ ዴታ ነው የምለው። ይህ ማለት ይህ ክላስ የሚሰበስበው ምንድነው ኒውሱን እንዳለ ነው እና ሰብስቦ ሊስት ውስጥ ነው የሚጨምረው። ለዛ ሊስት ሞዴል እፈልጋለሁ። ምክንያቱም ሬትሮፊት የሚመልስልን ምንድነው አሬይስ ነው። የተለያዩ ከአንድ በላይ የሆነ የኒውስ አሬ የኒውስ ዴታ ኦብጀክት ነው። ስለዚህ እነሱ ሊስት ውስጥ ሲጨመሩ እንደ አሬ ነው የሚቆጠሩት። ስለዚህ ለዛ ሞዴል ክሬት አደርጋለሁ። ይህ ሞዴል አንድ ፕራይቬት ፊልድ አለው። ስሙንም ሊስት እለዋለሁ። የሊስቱን ታይፕ ኒውስ ዴታ ነው። ከዛ ስም ልስጠው ዴታ ልበለው። ይህንን አልት ኢንተር ብለን ኢምፖርት እናርግ ታይፑን። ከዛ በኋላ ፐብሊክ ኮንስትራክተር ክሬት አደርጋለሁ። ኮንስትራክተሩ የሚወስደው ኒውስ ዴታ ታይፕ ይሆናል። ዴታ እንበለው። ከዛ አሳይን ወይም ኢኒሻላይዝ የሚያደርገው ፕራይቬት ቫሪያብሉ ነው። ዳታ ኢኳልስ ነው ቲስ ዳት ዴታ ኢኳልስ ዴታ። ይህንን ካደረግን በኋላ ይህንን ዴታ ደግሞ ለተጠቃሚ መመለስ አለብን። ስለዚህ ፐብሊክ የምንመልሰው ሊስት ኒውስ ዴታ ነው። ከዛ ጌት ዴታ የሚል ፋንክሽን ክሬት እናደርጋለን። ምንም ፓራሜትር አይፈልግም። ሪተርን የሚያደርገው ዴታን ይሆናል። እንግዲህ ሞዴል አዘጋጅተልንለታል። ከዚህ ቀጥለን ደግሞ ሬትሮፊት የሚለውን ክላስ ተጠቅመን ወይም ላይብራሪ ተጠቅመን ከዌብሳይቱ ላይ እንዴት ዳታውን ወይም የኤፒአይውን ኢንፎርሜሽን እንደምንሰበስብ እናያለን። ኢንተርፌስ ክሬት እናርግ። ኢንተርፌስ ማለት እንግዲህ ያው የፋንክሽኑን ስም ብቻ ነው ስፔሲፋይ የምናደርገው፣ ኢምፕሊሜንቴሽን አያስፈልገውም። ስለዚህ ኒውስ ኤፒአይ እንበለው። ኦኬ እንላለን። ይህ እንግዲህ ኢንተርፌሳችን ነው። አንድ ቫሪያብል ያስፈልገናል። ይህ ቫሪያብል ፐብሊክ ይሁን። ስለዚህ ዝም ብለን እንተወው። ስትሪንግ ቤዝ ዩአርኤል ያስፈልገናል። እንግዲህ እንደምታዩት እዚህ ጋር ኤፒአይውን ስናየው ኤፒአይዩ ምን አለው? ሁለት አይነት ሊንኮች አሉ። ይህ እንግዲህ ቤዝ ዩአርኤል ነው። ከዛ ደግሞ ይሄ ደግሞ ሲምፕል ዩአርኤል ነው። ኤፒአይዩ የሚገኘው እዚህኛው ዩአርኤል ላይ ነው። ይሄ ግን ዋናው ሜን ዩአርኤሉ ነው። ይሄንን እንደ ቤዝ ዩአርኤል ነው የምንጠቀመው። ይሄን ደግሞ ኤፒአይዩ ወይም የኤችቲቲፒ ጌት ፋንክሽን ኮል የሚያደርገው ዩአርኤል ይሆናል። ስለዚህ ስም እንስጠው፣ ቤዝ ዩአርኤል እንበለው ኢኳልስ እንግዲህ ቤዝ ዩአርኤሉ ነው። እንግዲህ ሬትሮፊት ኮል የሚል ታይፕ አለው። ይህ ኮል የሚለው ታይፕ የሚወስደው ምንድነው ሞዴል ክላስ ይወስዳል። ይህ ሞዴል ክላስ እዚህ ጋር ያዘጋጀሁት ነው። ይህ ሞዴል ክላስ ምን ያስፈልገዋል? ኮንስትራክተር ሊስት የሚወስድ ኮንስትራክተር ያስፈልገዋል ይህ ሞዴል። እና ፕራይቬት ፊልዱ ደግሞ የሊስት ኦፍ የሆነ ታይፕ ኦብጀክት መሆን አለበት። ያንን እንግዲህ እንዳዘጋጀሁት እዚህ ጋር ያ ኮል ታይፕ ይህንን ኒውስ አሬ ዴታ ታይፕ ይወስዳል። ከዛ በኋላ ስም እንስጠው ኤፒአይ ኒውስ ዴታ እንበለው።
ይህንን ፋንክሽን ኢምፕሊመንት ያደርግልናል ሬትሮፊት። ከዛ ይህንን ይመልስልናል። ይህንን ኢምፖርት ላርግ። ይሄ የሬትሮፊት ክላስ ነው። እዚህ ጋር የረሳሁት ነገር አለ እና ሬትሮፊት ደግሞ ዩዥዋሊ የጌተር ፋንክሽን ኢምፕሊመንት ማድረግ ከፈለግን ወይም የኤችቲቲፒን ጌት ፋንክሽን ኮል ማድረግ ካለብን ይህንን ስፔሲፋይ ማድረግ አለብን። ጌት እንልና ምንድነው ኮል ማድረግ ያለብን ይሄኛውን ዩአርኤል ነው API .php ይሄንን ማለት ነው። ቤዝ ዩአርኤሉን ወስደህ ይሄንን ዩአርኤል ጥራልኝና ዳታውን ሰብስበ እዚህ ክላስ ውስጥ ጨምረው ነው የሚለው ይሄ ፋንክሽን። አሁን ለምን ኤረር እንደሚሰጠኝ አላቅም። እስቲ ዲሊት ላድርገውና ከእንደገና ኮል እናድርገው። ኦኬ እንግዲህ እንደምታዩት ኢምፖርት አድርጎልናል በትክክል። እንግዲህ አሁን የሬትሮፊት ክላሳችንን አዘጋጅተን ጨርሰናል እና እስቲ ቶሎ ብለን ቴስት እናድርገው። ሜን ፋንክሽን ላይ እንምጣና ሜን ክላስ ላይ እንምጣና ይህንን ክላስ እንጥራው። መጀመሪያ ሬትሮፊትን መጥራት አለብን። ስለዚህ ሬትሮፊት ከዛ ሬትሮፊት የሚል ታይፕ ክሬት ላርግ። ከዛ በኋላ ኒው ሬትሮፊት ዳት ቢውልድ ከዛ ቤዝ ዩአርኤሉን እንግዲህ የምናገኘው እንዳልኳችሁ ከዚህ ጋር ነው። ይሄ ነው ቤዝ ዩአርኤሉ፣ ስሙን ቤዝ ዩአርኤል ነው። ሜን ፋንክሽን ጋር እንመለስና ስለዚህ ያንን ለማድረግ ኒውስ API እንልና ዳት ቤዝ ዩአርኤል ከዛ አድ ኮንቨርተር ያስፈልገናል። ይህ ማለት የጂሶን ክላስ ነው። ጂ ባይ ጂሶን ጄሶን እና ጂሶን ኮንፊውዝ እንዳላደርግ ነው። ይህ ጂሶን ነው እንደዚህ። ይህ ማለት ኤፒአዩ የሚመልስልን ቴክስት ነው። እንደዚህ ነው የሚመልስልን። እንደዚህ በዚህ መመሰለ ይሄ ነው የሚመልስ ቀጥታ ይሄን በዚህ መልክ ነው የሚመለስልን። ይህ ወደ ጃቫ መቀየር አለበት። ጂሶን ይሄንን ቴክስት ይወስድና ወደ ጃቫ ክላስ ይቀይረዋል። ያ ጃቫ ክላስ ሲቀየር ይሄንን ነው የሚመስለው። ይሄ እንደምታየው ማለት ነው። ይሄንን ይመስላል እና እዚህ ኦብጀክት ውስጥ ነው የሚከተው። ስለዚህ እሱን ለማድረግ የምንጠቀመው ጂሶን ላይብራሪ ነው። እሱን ለማድረግ አድ ኮንቨርተር ፋክተር የሚለውን ፋንክሽን እንጠራና ጂሶን ኮንቨርተር የሚለውን ከዛ ክሬት እንላለን። ከዛ አሁንም ክላይንት ያስፈልገናል። ይህ ክላይንት ምንድነው? ሬትሮፊት አይ ቲንክ ለትንሽ ሰዓት ነው፣ በትንሽ ጊዜ ውስጥ ታይም አውት ያደርጋል። ለምሳሌ ኢንተርኔታችንን ስሎ ከሆነ ቶሎ ኤረር ሊሰጠን ይችላል። ያ ኤረር እንዳናገኘው OKHTTP የሚል ክላይንት መጠቀም አለብን። እዚህ ጋር ክሬት ላድርገው OKHTTPን ለሁሉም አክሰሰብል እንዲሆን OKHTTP ክላይንት ነው። ኢኒሻላይዝ ላድርገው OKHTTP ኒው OKHTTP ክላይንት ክሬት አደርጋለሁ። ከዛ ቢልድ የሚለውን ፋንክሽን ጠራለሁ። ይህ ፋንክሽን ሪድ አውት ታይም አለው። ለምሳሌ ለ10 ሰከንድ እናያነብ። አይ ቲንክ ሬትሮፊት ከ10 ሰከንድ በታች ለ5 ደቂቃ በኋላ ከቆየ በኋላ መልስ ካላገኘ ኤረር ሜሴጅ የሚልከው ለ10 ደቂቃ እንዲቆይ 10 እንበለው እዚህ ጋር። ከዛ ታይም ዩኒት ሰከንድ። አሁንም ኮኔክሽን ታይም አውት ታይሙን ደግሞ አሁንም 10 ሰከንድ እንበለው 20 እንበለው። ከዛ ታይም አውት ታይም ዩኒቱ ሰከንድ ይሁን። ከዛ ይሄንን ቢውልድ እናርግ። ከዛ እዚህ ጋር ለሬትሮፊት እንስጠው OKHTTP ክላይንትን። ከዛ በኋላ ሬትሮፊትን ቢውልድ እናርግ። ይህንን ቢውልድ አድርገን ከጨረስን በኋላ ኒውስ APIን ኢኒሻላይዝ እናርግ። እንግዲህ ኒውስ API ቢውልድ ኢንተርፌስ ነው፣ ቢውልድ የሚደረግልን በሬትሮፊት ነው ብለናል። ኒውስ ምን ያስፈልጋል? የኒውስ API ይሄኛውን እንዝጋው።
የኒውስ ኤፒአይ ታይፕ ያስፈልገናል። ኒውስ ኤፒአይ ኢኳልስ ሬትሮፊት ዳት ክሬት ያደርግልናል ክላሱ ማለት ነው። እንዳለ ኒውስ ኤፒአይ ክላስን ይወስድና ኢምፕሊመንት ያደርግልናል። ኢምፕሊመንት አድርጎ ከጨረሰ በኋላ እኛ ጌት ዴታ የሚለውን ፋንክሽን መጠቀም እንችላለን ማለት ነው። እንዳልኳችሁ ይሄ ኢንተርፌስ ነው፣ ኢምፕሊሜንቴሽን የለውም። ግን ሬትሮፊት ኢምፕሊመንት ያደርግልናል። ከዛ በኋላ ይህን መጠቀም እንችላለን። እና አሁን ስለዚህ ኒውስ ዴታ ታይፑን ከዛ በኋላ ኮሌክት ኒውስ ዴታ እንበለው። ከዛ በኋላ ኒውስ ኤፒአይን ፋንክሽን ጌት ኒውስ የሚለውን ፋንክሽን እንጠራለን። ከጠራም በኋላ ኮሌክት ዴታ ሁለት ኦፕሽኖች አሉት። ይህም ማለት የኦን ሪስፖንስ ፋንክሽን አለው። ይህንን ፋንክሽን ለመጥራት ማለት ሁለት ታይፕ ኮኔክሽን ከሌለ ሪስፖንድ የሚያደርግልን ኤረር ነው። ኮኔክሽን ካለ ዳታውን። ስለዚህ ይህንን ለማድረግ ኤንኪው የሚለውን ፋንክሽን ጠርተን እዚህ ፋንክሽን ውስጥ ኮል ባክ ፋንክሽን እንሰጠዋለን። ኒው ኮል ባክ ፋንክሽን እንሰጠዋለን። እንግዲህ ችግር ከተፈጠረ ቶስት this t dot get message ከዛ በኋላ toast dot show ይህንን ካደረግን በኋላ ለዚህ ደግሞ ኮኔክሽን ካለን ደግሞ ያው ዳታውን ነው የሚመልስልን። ይህን ዳታ ይመልስልናል። ኒውስ አሬይ ዴታ እንበለው። ከዛ በኋላ ሪስፖንስ ነው ይህን የሚመልስልን ማለት ይሄ ማለት ነው። ዳት የሚመልስልን የጌት ፋንክሽን ባዲው ነው። ይህ ከመለስልን በኋላ ሊስት ውስጥ እንጨምረው። ሊስት ደግሞ የሚይዘው ኒውስ ዴታ ነው። ዲ እንበለው ዳት ጌት ዴታ። አሁን እያንዳንዱን የጄሶን ሪዛልቶች በኒውስ ዴታ ኦብጀክት መልክ መልሶልናል። ፕሪንት ማድረግ እንችላለን። አሁን ፎር ኒውስ ዴታ ኤስ እንበለው። ከዲ ነው የሚመለሰው። ኤስ ዳት ለምሳሌ ታይትልን ጌት ታይትልን ማግኘት ከፈለግን ይህንን እንጠራለን። ይህንን ሎግ ውስጥ እንክተተው። ሎግ እናድርገውና እንየው ሜሴጁ ማለት ነው። ሎግ ዳት ዲ እዚህ ጋር ቶስት ችግር አለው። ዲ ኤረር ከሆነ ደግሞ ይህን ይሰጠናል ጌት ሜሴጅ። አሁን ራን ብናደርገው እዚህ ውስጥ ሜሴጁን ልናይ እንችላለን ማለት ነው። እስቲ ኤረሩ ምንድን ነው ቼክ እናርግ። እንግዲህ እዚህ ጋር ኢንተርኔት ፐርሚሽን እንሰጠዋለን። እንግዲህ አሁን ከእንደገና ራን እናርገው። እንግዲህ አሁንም ሌላ ፐርሚሽን ችግር አለብን። ይህም ማለት ክሊር ቴክስት ኮሚኒኬት ከዌብሳይት ጋር ማድረግ አንችልም። ይህ ማለት ቀጥታ የቴክስት ቫሊዩ ከዌብሳይት መቀበል አይቻልም አንድሮይድ ላይ። ይህን ፐርሚሽን በፐርሚሽን መልክ አክሴፕት ፐርሚሽን ሰጠነው አክሴፕት እንዲያደርግ ማድረግ እንችላለን። እና ይህን ለማድረግ እዚህ ጋር ከአፕ ስታይል ቲም ስታይል አፕ ቲም ቀጥሎ አንድሮይድ ከዛ ዩዝስ ክሊር ቴክስት ትራፊክ የሚለውን ሴት እናደርገዋለን። ትሩ እንለዋለን። እና አሁን እርግጠኛ ነኝ ይሰራል። ቼክ እናድርገው። እንግዲህ እንደምታዩት ራን አድርጎ የዜናውን ታይትል ከዌብሳይቱ ላይ ሰብስቦልናል ማለት ነው። እና በዚህ መልክ ነው ሬትሮፊትን የምንጠቀመው። አሁን ይህንን በሚቀጥለው ቱቶሪያል እንዴት አድርገን ሪሳይክለር ቪው ላይ እንደምንጨምር እናያለን።